አሁንም የዘር ጉዳይ አርጎት ነው ስልጤዎች አሉ። ስልጤዎችም ውስጥ ጠንቋዎች አሉ፣ ቃልቻዎች አሉ፣ መተተኞች አሉ። ለፖለቲካ ፍጆታ ተብሎ በአደባባይ ኮንፈስ እየተመለከ ነው ምድራችን ላይ። አሁን በፕሮቴስታንት ውስጥ ብዙ ቦታ ነብዮች አሉ እየተባለ ይሄዳል። ለምን የሚሄድ ይመስልሻል? መንግስት ያገባዋል አያገባው? ምን ብሎ ነው የሚያገባው ፖሊስ? አንቺ ፈልገሽ ቤቱን አንኳኩተሽ ደስ ከሰጠሽ በምን የትኛው ወንጀለኛ መቅጫ ነው ሰውየውን የሚይዘው? ሌላ ከእግዚአብሔር ጋር ከአምላክ ጋር የሚያጋጭ እግዚአብሔር ሲቆጣ አምስት ቅጣት አለ። በምድራችን ተከስቷል ባለፉት አራት አምስት ዓመታት። እንዴት እንዳላስተዋል ነው አናውቅም እንጂ መንፈስ ተወራራሽ ነው። መንፈስ በቀላሉ ነው የሚመጣው። አገራችን አይተሻል፣ በዓል ሲመጣ የዶሮ ውድነት ለምን ይመስልሻል? ተከታታይና ጠይቅ። እኔ ከምነግርሽ ወሰራ ዶሮ፣ ቀይ ዶሮ፣ ድልዱም ዶሮ እየተባለ ነው። ያንን መንፈስ እኮ ለማስጣል እንትን ለማድረግ ነው። መልአክ እኮ ነው ሴጣን። ባይ ዘ ወይ ስለ ሴጣን ትንሽ ልንገርሽ። በእርግጥ አሁንም እግዚአብሔር በምድር አለ። አሁንም ዓለምን እየመራ ያለው እግዚአብሔር ነው። ግን የዓለም ሲስተም በሴጣን ነው የሚመራው። ያለዚያ ምንም መዳኛ የለሽም። በጸበል አትድኝም። ቤተክርስቲያን በመመላለስ አትድኝም። በመላእክት ችሎታ አትድኝም። ጠንቋይ ቤት አንዴ ከረገጥሽ በኋላ መቆም አትችይም። መንፈሱ አያስቀምጥሽ። ሃይማኖት ድርጅቶች በእግዚአብሔርም በሰው ዘንድም በትውልድም ተጠያቂዎች ናቸው። ልክ ያልሆነውን ልክ አይደለም ብሎ መገሰጽ አለባቸው። ምልሽ ይሄ የቋንቋ ጉዳይ አይደለም። ቋንቋ ቁልፍ ነው። የትኛውን ቋንቋ ኢትዮጵያዊ 7-8 ቋንቋ ቢያውቅ በጣም ደስ የሚል ነው። መክፈቻ በር መክፈቻ ማስተርኪ ማለት ነው ቋንቋ። የትም ቦታ ሄደሽ በር ከፍተሽ ቋንቋሽ የምትገቢበት ነው አይደለም ያገርሽን። ከውጭ እንኳን 4-5-6 ቋንቋ ብናይ ለስራ ያለን እድል በጣም ሰፊ ነው። ግን የማይሆኑ ነገር ውስጥ መግባት ልክ አይደለም። ይሄም ከባህል የመጣ ነው። አንዳንድ ባህል ብዙ ቆንጆ ባህሎች እኮ አለን እኛ በጣም በዓለም የማይገኙ ለምሳሌ ሰው ሲሞት ሱቁ ብለን የምናተዛዝንበት፣ ሰው ሲቸገር ሂደን አብረን የምንካፈልበት። አይተሻል? አንድ ሰው ሲሞትበት እዝን ይዞ ሄዶ በእድር አብሮ ተሰብስቦ ሰውየው ቤት ገብቶ ሰርቶ እንዳሽከር አገልግሎ ሰውየው ያጣውን ሰው እንዲረሳው ማድረግ የትም ባገር የሌለ ትልቅ ባህል ነው። ሊመዘገብ የሚገባ ቅርስ ነው። በእውነት ይሄ ነው ዓለሞች የሚደነቁበት ባህል ነው። ሌላ ከእግዚአብሔር ጋር ከአምላክ ጋር የሚያጋጭ እግዚአብሔር ሲቆጣ አምስት ቅጣት አለ። በምድራችን ተከስቷል ባለፉት አራት አምስት ዓመታት። እንዴት እንዳላስተዋል ነው አናውቅም እንጂ ወደኋላ አይናችን ሄዶ ቢከፈት አሁን የሚልሽ ነገሮች እየገነኑ በመጡበት ሰዓት ብዙ ነገር አልቋል። መጀመሪያ ሰው አልቋል። ደብረ ዘይት ላይ፣ ሌላም ቦታ እንደዚሁ፣ አዋሳም ሰው ተላልቋል። ብዙ ሰው እልቂት ነበር። በዘር አገር ልቀቁልኝ ተብሎ አገር ተቃጥሏል። ትዝ ይልሻል? አዎ። ግን አናያይዘውም። ከፖለቲካ በፖለቲካ እያደረግን እየወሰድን ነው። ገብቶሻል? መንፈስ ነው የሚያጋጨው እንዲህ አይነት ነገር። ሰው በሰው ላይ የሚያስነሳው መንፈስ ነው። ስለዚህ ረሃብ ይመጣል። ሰይፍ እግዚአብሔር ምን ይላል? በረሃብ በቸነፈር ይልሻል። ቸነፈር ማለት በሽታ ነው። ላይ ኮቪድ ቸነፈር ነው የሚለው እግዚአብሔር ቃል። ላይ ኮሌራ ቸነፈር ነው። ላይ ኢቦላ ቸነፈር ነው የሚለው። ሁለተኛ ሰይፍ ይለዋል፣ ጦርነት ነው። አሁን ይኸው በየቦታ ጦርነት አለ፣ በዚህ ቦታ ጦርነት አለ። ቅሌሽ እንደምታነሽ እሱ ነው አንዱ። ለእግዚአብሔር ካለመታዘዝ ይመጣ ነው። ሌላስ ድርቅ ይልሻል። ሰማውን እንደ ብረት አደርቀዋል። መሬቱን እንድራስ እንትን አደርገዋል ይልሻል። ዝናብ ሲጠፋ ያልቃል። ተከስቷል እሱም በምድራችን ላይ። ሌላስ ተምች ይልሻል። ላይክ አንበጣ፣ ይሄ ተምች የሚባለው እሱ ነው። አራዊትን በምድርሽ ላይ መስደድ፣ የማይመለስ ነገር ይሄ የሚጨርስ እሱም አንዱ። ከዚህ እንኳን ተምረን መመለስ አለብን። የሃይማኖት ሀገር፣ የእምነት ሀገር፣ የክርስትና ሀገር፣ ሙስሊምና የክርስትና እምነት ኢትዮጵያ ውስጥ እኩል ነው የገባ ትፈልገዋት ነው የገባ ለክርስትና ኢትዮጵያ ሶስተኛ ሀገር ናት በዓለም ላይ። መጀመሪያ ክርስትና የተፈጠረው እስራኤል አይሁድ ላይ ነው፣ መንፈስ ቅዱስ የፈሰሰው ከጌታ ማለፍ በኋላ፣ ጌታ ካረገ በኋላ። ከአይሁድ ቀጥሎ ሰማሪያ ላይ ነው፣ እዛው እስራኤል ውስጥ። ሶስተኛ እኛ ሀገር ነው የገባው። በአንድ የኛ ገንዘብ ሚኒስቴር አይሁዳዊ ሊሰብክ ሄዶ የእግዚአብሔር መንፈስ ጳውሎስን ፊልጶስን አስነስቶ መንፈስ ቅዱስ መስክሮለት ተጠምቆ የገባው የኛ መንግስት ነው። እስልምና ሁለተኛ ሀገር ናት ኢትዮጵያ ከመካ ቀጥላ። መሐመድ እዚህ ሀገር ነው የገቡት ተሰደው።
አንበር ተከታዮች እንዲህ አይነት ሃይማኖት ያለበት ሀገር ለምንድን ነው ከሌላ መንፈስ ጋር መንፈስም ይፈልጋታል እግዚአብሔር እንደሚፈልጋት ይፈልጋታል ምድሪቱ ያንን ደግሞ የእምነት መምሮች መቋቋም አለባቸው ይሉንታ እኛ ጋር የሚገለው እከሌ ብን ይለኛል ህዝቡ እንዲለኝ ሰው አይደለም ኮንፍራት ያሰው ሰው ነው እንደነዳንች ምናልባት ይመጣል ይገልልን ይመጣል የሚገለው ስጋዬን እንጂ እኔን አይደለም እነ ተናግሬ ባልፎ ወደ እነተኛው ቦታ ነው የሚሄደው ስካል ስጋሽ ምንድነው ሰው የሚፈራው ቦታ አይደለም ጨርሻው በመከና ማደጋ ተሞቻለሽ በርሃም ተሞቻለሽ በንቅፋትም ተሞቻለሽ በሰጅም ተሞቻለሽ ትርጉም አልሰጠም የመሳጅ ሰማም ግማጣት እና መድርና ትሉድ ማጣት ግን ከይከፋ ከፋ ሞት ነው እሱን ቤተክርስቲያን ሲል ለጅቻለ ሁሉም ቤተክርስቲያን በመጥት ትላለች ቤተክርስቲያን ቤተእምነት ኦርቶዶክስም ፕሮቴስታንትም ካቶሊኩም ማውገዛል ይሄ ልክ አይደለም ብሎ መንግስትም መገሰጽ አለበት ኦሮሚያም ክርስቲያን ነው ኦርቶዶክስ አለው ፕሮቴስታንት አለው ካቶሊክ አለው አማራም አለው ትግሬም አለው ሁሉም ቦታ አለ እምነት ለምንድን ነው ማይገሰጹት ልክ አይደላችሁም ብሎ ከእግዚአብሔር ጋር ያጣላናል ለምን አይሏችሁ መንግስትስ ለምን አምኖ ይቀበላል ፖለቲካው እንዲዛለዝም ነገር ቃል ኮሱ የትኛው መንግስት ይርቋል ማልፍ መንግስት የለም ይሄ የህብረት ሰውም ነው የትኛው ነው ጎጁ ለልጆቻችን የትኛው ነው ከእግዚአብሔር ጋር የሚያጋጭ ብሎ ማየት ያስፈልጋልና መንፈስ ተወራራሽ ነው መንፈስ በቀላሉ ነው የሚመጣው መንፈስ በቀላሉ ያገኝሻል ቡና ስናፈላ ጀምሮ ነው ከሰርሞኒያችን ጀምሮ ነው መንፈስ የሚገባው አገራችን አይተሻል በዓል ሲመጣ የዶሮ ውድነት ለምን መስለሻል ተከታታይና ጠይቀኝ ከመንደግሽ ወሰራ ዶሮ ቀይ ዶሮ ድልዱም ዶሮ እየተባለ ነው ያንን መንፈስ ኮል ባስአልተ ለማድረግ ነው መንፈስ ለጊዜ ሰጥሻል እንጂ አደህይሻል ሳይቀማሽ አይደለም በደም ነው የሚገልሽ ለጊዜው መስለናል አይደለም እግዚአብሔር የማያልቻ ነው ለብልጽግና ለሰው ልጅ ለህይወቱ ለልጆቹ ለሀገሩ የሚበጀው አሜሪካን የወደቀችው እግዚአብሔርን ስትጥል አውሮፓ የወደቀው እግዚአብሔርን ስትጥል ነው ሂጂ እስቲ አውሮፓን ያታው በጣም ይደንቅሻል ኦል ኦቨር አውሮፓ ብትሄጂ የዛሬ 100 ዓመት የነበሩ አባቶቻቸው ለእግዚአብሔር የነባራቸውን ቅናይ ከተሰራው ቤተክርስቲያን ማየት ይችላልሽ የነበረው ያሉት ህንጻዎች አሉ ህንጻዎች አሉ የ100 ዓመት ዛሬ ለማደስ አንድ ህንጻ ያንድ ቤተክርስቲያን ህንጻ ለማደስ በኒው ቴክኖሎጂ 5 ዓመት ይፈጅባቸዋል በጣም በረቀቀ መሳሪያ ያላቸው እኔ እንዴት አድርገው እዛ ዘመሰሩት ይደነቃሉ የዛሬ 100 ዓመት ዛሬ ቤተክርስቲያን የሚያውቀው ከትውልዳቸው የሞተለትና የክርስትና ቀን ቤተክርስቲያን እናታውቅም ያሽ ምናልባት 4 5 ከ7 ያሉ ሽማግሌዎች ቤተክርስቲያን ሲገኙ ነው ስለዚህ ትውልዳቸው እየጠፋ ነው ጠፋ አላቸው ከሆነ የማያቸው ባዶ መድሪቱ በሳት እየተቃጠለች ነው በውሃ እያለቀች ነው በኢኮኖሚ እየደቀቀች አዩ የምታዩ አይደለም በማስ ሚዲያ አዎ ከእግዚአብሔር ጋር ተጣልቶ ምድር አይቆይም እግዚአብሔር ደግሞ አፍሪካን እያሰባት ያለበት ጊዜ ነው ይሄን ወርቅ ጊዜ ከእግዚአብሔር ጋር እንድንተጣጣፈራለሁ ቢቻል ትውልዱ በሙሉ አሁን ባለፈው ጊዜ እንደተደረገው ከንቁጣጣሽ በፊት እንደተደረገው በአዲስ ዓመት መጀመሪያ ላይ ህዝቡ ወደ እግዚአብሔር የሚመለስበት ንስሐ ገብቶ ወደ አምላኩ የሚመለስበት ለልጆቻቸው እግዚአብሔር እንዲባርክ ትውልድን ይባርከው እግዚአብሔር ነው ምድርን ይባርከው እግዚአብሔር ነው አገርን ይባርከው እግዚአብሔር ነው መንግስትን ይባርከው እግዚአብሔር ነው እርሻን ይባርከው እግዚአብሔር ነው ንግድን ይባርከው እግዚአብሔር ነው የምድርና የሰማዩን አምላክ የሙጥኝ ብሎ እንደድሮ ማያዙ የሚያዋጣ ይመስለኛል እግረ መንገዶትን ይሄ እርኩስ መንፈስ አደረባቸው የሚባሉ ሰዎች እነዚህ ሰዎች መዳን የሚችሉት ባንድና አንድ ብቻ ነው መነሻው መጀመሪያ እንዴት መጀመሪያም አሁን እንዳልኩሽ እኮ ነው በዚሁ አየሽ እንደቀልድ እየተደረገ እየመጣ ነው በማረድ በማምለክ እኮ እንግዲህ እነዛ ሰዎችም ያንን ካላደረገ ቤተሰባችንን ዘራችንን ልጆቻችንን እናጣለን የሚል ስጋት ነው እሱ ያልቃል ምንድነው መሸሻቸው አሁን ክርስትና ነው እምነት ነው ወደ ጌታ ኢየሱስ ክርስቶስ ሲመጣ እኔም እንደዳንኩት ይድናል ነፃ የሚያወጣው አንድና አንድ ብቻ ነው ያም በመስቀል ላይ ለሰው ልጅ ብሎ የሞተው የእመቤቴ ማርያም ልጅ መድኃኔዓለምን አዳኝና ጌታ አድርገው ሲያገኝ ብቻ ብቻ ሌላ መዳኝ የለውም በሕክምና ይድን ድሮ ግን እንዴት ነው ለምንድን ነው አባቶች ወይም እናቶች አያቶቻችን ለምን እንደዚህ አይነት ነገር ውስጥ የገቡት ይሄ ትውልድ እኮ አሁን ብዙን አያውቀውም ለምን እሱ እንዴት ገባ ለማለት ለኔም ያስቸግረኛል እንደ ባህል ተለመደና ተያዘ ገባሽ የጥንቆላ መንፈስ አዎ የጥንቆላ መንፈስ የገባ ነው ደፍተራ በሚባል ነገር ውስጥ ነበር
منفس أطرار نبرة إيه كالي مبسل بقزيهر قال كالي مياز ياغنين أونتنا ولم بفقواز እከለ ያደገኔ ምን ሊያድር በሚል በውድድር መንፈስ አንድም ደህነትም ጭምር በውድድር ግን ተቀማቸው እነሱ አይተቀማቸው ማንንም ሀብታም ሆነ በሱ ያገኘል ትላንትና ነጋዴ የሆነ ስሙ ተጠርቶ በማግስቱ አብዱ ሳይሄድ ነው ታየው ወይም ተሽጦ ነው እስቲ ኢትዮጵያ ውስጥ የትኛው ሀብታም ነው እስከዛ ድረስ ቆይ ታይሽ ሁሉም ገልሽ እሺ ለከለ ካልተቀመ ይሄንኛው እከለ ለምን ይቀጥለዋል ምክንያቱም እዛ ውስጥ በደም አየሽ እነዚህ መንፈሳ ስራሮች በደም ነው ቃል ኪዳን የሚለውት አይለቅሽ بفراتم قتلوا ميلوان بدم قال كده مقبول بكبتوش بدرو ببق يعني بمارد بمارد نسو سكر بات حساب بديشان كذا بحالا كورمو ندم سماو كهونا يسو دم ميكبرات يس سلمو ليلو چال ندي ميادر قلنا من دن موچاش موچا تاگين مصر يتحسر سو موچا اللو ما يشي زمن فسو تعل سو موت اتاجل سلزي اونس نو مالتنا بدم بسو دم ميكبرات يسو دمون على وكم ግን አንድ ጊዜ እንዲህ አይነት አሰራር ውስጥ ከገባሽ ልክ እንደ ሐሺሽ መውጣታችን ሐሺሽ እንኳን አትስ በህክምና ትንሽ ያልሻል ያ ምንም ህክምና ያለው በደም ይቀጣሻል በማጣት ይቀጣሻል ትዳር በማፍረስ ይቀጣሻል ልጅን በማሳበድ ይቀጣሻል ከስራ በማፈናቀል ይቀጣሻል በፊት ለፊት ነው እንደ እግዚአብሔር ቻ አይደለም እግዚአብሔር የምሕረት አምላክ ነው የኔ ልጅ ያ አይደለም ትንሽ ከጎደል ይገልሻል እሱም ስልጣን አለው ማለት ነው ለምን ምናቱ ማሁን እኮ እግዚአብሔር እኮ አይደለሽ ፈጣሪ በነፍስ ስልጣን እንደማይሰጥ ይታወቃል ጦሮ ጥያቄ ልንገርሽ እሺ ኢዮብ ሰጠ ኢዮብን ባለሳልሽ ይሻል ብዙ ሰው ሲሚያውቁ አዎ ኢየሱስ ማን የፈተነው ኢየሱስ ኢዮብ ያው እንግዲህ ሰይጣን ቀንቶ ፈጣሪ ስለሚወደው አይደለም እንዴት ነው ያደረገው ቀናና መጀመሪያ ፈተናው መጣ ኢዮብ የእግዚአብሔር ይመሰከረለት ቅዱስ ጻድቅ ብፁዕ ያለው ነው አዎ ሰይጣን ከመላእክቶች ጋር ሄዶ በፊቱ ቆመ መላእክ እኮ ነው ሰይጣን ባይ ዘ ወይ ስለ ሰይጣን ትንሽ ልንገርሽ ሰይጣን ሰይጣን ሆኖ አይደለም እግዚአብሔር ፈጠረው ሰዎች የሚሳሳቱትኛ ምድር እግዚአብሔር ለምን ሰይጣንን ፈጠረ ነው እግዚአብሔር ሰይጣንን አልፈጠረም እግዚአብሔር መላእክቶችን ነው የፈጠረው ስሙ ሳጥናኤል ነው በመጽሐፍ ቅዱስ ጋራይ መልአክ ነበር ኪሩቤል መላእክቶች የተለያዩ መላእክቶች ሊቀ መላእክ አለ መልአክ አለ ደሙ ኪሩቤሎችና ጋራጆች አሉ ከዛ በላይ የእግዚአብሔር በዙሪያ የሚከቡት እግዚአብሔር የቀረበ መልአክ ማለት ነው ልክ ያንድ መንግስት የምድራዊ መንግስት በአካባቢ የራስ ጠባቂዎች እንዳሉት ማለት ነው የግል ካቢኖች እንዳሉት ከእግዚአብሔር ጋር ልፎካከር ብሎ ነው ወደቀው ሳጥናኤል ባይደንቅሽ የሙዚቃ መሳሪያ እንኳን ለሱ ነው የተሰራው በተፈጠረበት ጊዜ ከሰው በፊት የተፈጠረ መልአክ ህዝቅኤል ሄደሽ ብታነቢ የሙዚቃ መሳሪያ እሱ ሲፈጠር እግዚአብሔር ማምለኪያ ተደርጎ የተሰጠው ነው ሲወርቅም ሙዚቃን ይዘው ወጣል ለዚህ ነው ዘፈን ኃጢያት የሚባለው yes ዘፈን ኃጢያት የሚባለው በዘፈንነቱ አይደለም አምላክ መመለክ ሲገባ ፍጡር ስለመለክሽ ነው እግዚአብሔር ምን ይላል ከኔ ሌላ አምላክ አይኑርህ በምንም አታምልክ ነው እኛ ደግሞ ፍጥረቱን ነው እንዳደቅ መደነቅ ያለበት ፍጥረቱን የፈጠረ አምላክ እንጂ የተፈጠረው ፍጡር አይደለም ሰዓሊው እንጂ ስዕሉን አታመልክው ሰዓሊው ስዕል ነው አንድ ስዕል ሄደሽ ኤግዚቢሽን ስታይ ትደነቂና መጨረሻ ላይ ምንድነው ታየው ማን ነው ሰዓሊው ነው እንዴ የዛን ጊዜ ማን ነው ተደንቂው ስዕሉ ነው ሳሊው ሳሊው ነው ተሰቀ ስዕሉ ነው ሳለው ባለውቀት ነው ተደንቂው አሁንም ሳሊውን አምላክ ማምለክ ትችል ስዕሎችን አይደለም ማምለክ ማምለክ ያለብን ዘፈን ለዚህ ነው ኃጢያት ይሆን ለዝሙትም መዛማቻ ሆኖ ዘፈን ነው ለስካርም መዛማቻ ሆኖ ዘፈን ነው ውሸት እንደሆነ ንገሪ የተያዘ ነው ገብቶሻል አባባሌ አዎ ገብቶኛል አምላክ በዘፈን አምላክ ማመስገን ትችያለሽ ፈጣሪሽ እግዚአብሔር የሰው ልጅ የፈጠረው ለክብሩ ለሱ ክብር መገለጫ ለስሙ ክብር ነው እየፈጠረሽ ፍጥረት እንድታደንቅ ያፈጠረሽ ማምሳሉ የፈጠረሽ ለዚህ ነው ሰው የተባለው ትልቅ ሰሚሰጠሽ የሞተልሽ ለዚህ ነው እኛ ግን የተፈጠርንበትን ዓላማ ተተን ሌላ ውስጥ ነው የገባነው እና ሳጥናኤል የወደቀውና ሰይጣን የሆነው በዚህ ነው ይዞ ነው የወጣው የራሱን እንትኖች ምንም ማድረግ ይችላል አዎ እግዚአብሔር የሰጠሽን ጸጋ አይከለከልም ሳጥናኤል ለመጨረሻ ጊዜ የምጠፈው ጌታ ኢየሱስ ክርስቶስ ዳግመኛ ከመጣ በኋላ የመጀመሪያው ጊዜ ከዛም በኋላ አሁን ይሄን ዓለም ያለበትን ተመልከቹ እንደ እግዚአብሔር ቃል ስንነግርሽ ራእይን ሄደሽ አንብቢ ምንድነው የሚያሳይሽ ወደ መጨረሻው ዓለም ይሄን የሚያስጨንቅ ዓለም ላይ ነው የመጣ ነው ምጥ ውስጥ ገብተን ይያል አገር ባገር ላይ እንደምትነሳ የጊዜው ሁኔታ ሁሉ ራእይ በደንብ ተንትኖ ይናገራል
እንደው በትንሽ እንደው መጽሐፍ ቅዱሳችን እንደው 103 ላይ ይናገራል አሁን ያለውን ጊዜ አንብብልኝ ብትይዙ ላምነብል ይችላል የሚያስደነግጥ ጊዜ ላይ ነው ያለነው ያንንም በምንድን ነው የምትቋቋመው እግዚአብሔርን በመፍራትና እግዚአብሔርን በመያዝ ነው ቤትሽ ባዶ ነው ጌታን ካለሽ ቤትሽ ባዶ ነው ክፍት ነው ክፍት የሆነ ቦታ ሌባ መግባት ይችላል ስለዚህ ሌባ ነው ሰይጣን ሌባው ሊሰርቅ ሊገድል መጣን ብሎ ኤኒ ታይም መግባት ይችላል ሁላንቺ ቤት የሚከለክለው የለም የምትጠበቂና የምትከለከዩ ጠባቂውን ጌታ ስትጂ ነው ዙራሽ የሚከበበው ልክ ኢዮብን ቅድም እንዳልኩሽ ከየት መጣህ አለው ከምድር ተዘዋወርክ አለው ባሪያን ኢዮብን በእውነት ይሁን እንደሱ ጻድቅና ቅዱስ በምድር ላይ የለም አለው አይ እግዚአብሔር እኮ ፈተነ ነው እንዳልኩ ተምተሻል ለምን አደንቅህም አለው ዙራውን እኮ የሳት ቅጥር አድርገህለታል መንካት አልቻልንም እኮ ያለ ሌላ እኮ አልቻልም ተሽከርክሮ ተሽከርክሮ ያገኘ ያሱ እዚያው ተጠብቋል በእግዚአብሔር ስለታመነ እስቲ ይሄንን እጅህን አንሳና እንደምክድ ታውቃለህ አለው እግዚአብሔር በባሪያው ስለሚተማመን ፈቀደለት ካለሱ ፈቃድ መሆን አይችልም በርግጥ አሁንም እግዚአብሔር በመምድር አለ አሁንም ዓለምን እየመራ ያለው እግዚአብሔር ነው ግን የዓለም ሲስተም በሰይጣን ነው የሚመራው ፖለቲካ ሲስተሙን በይው የዓለም ሲስተም ንግዱ በትዩ ሐሺሹ በትዩ ሰው እኮ ለገንዘብ ነው ወንድሙን እየገደለ ያለው ሌላ እኮ አይደለም ሌላ ለምን ይገዳደላል ሲነገረኝ ስልጣንም ለገንዘብ ነው ገንዘቡ ለስልጣን የሰውነስ እንደ ኢሚንት የሚቆጠረው እከሊን አገት ነው ለአሁን እኛን ኮማሃይሞቹ ሽፍቶች የሚያገቱት ለገንዘብ ነው ሲነገሩት ሌላም ታሪክ አለው ይሄው ነው ክርስቶስ ኢየሱስ የሚያወዳደረው ስኑ ከኔና ከገንዘብ ነው ያለው ሁለት ጌታ ተገዘም ገንዘብ የኃጢያትም ስር ነው ገንዘብ ሰውን ጠቃሚ ነው እንዳያያዛችን ስለዚህ እንደዚህ በመንፈስ ውስጥ ያሉ ሰዎች ወደ ክርስቶስ ኢየሱስ በእውነት መጥተው ህይወታቸውን ሲሰጡ ጠባቂ ኖራቸዋል ይድናሉ ያልዘመዳናችሁ በስባችሁም ነፃ ይወጣሉ እኔ ነፃ እንደወጣሁ ያለዚያ ምንም መዳኛ የለሽም በጸበል አትድኝም ቤተክርስቲያን በመመላለስ አትድኝም በመላእክት ችሮታ አትድኝም ምክንያቱም በመስቀል ላይ ለሰው ልጅ ደሙን ያፈሰሰው ስለሆነ ድል የነሳው በመስቀሉ ላይ ነው ካልዚያ ማንም የለም ወደዛ ሲመጣ ብዙ ሰዎች እየዳኑ ብዙ በዚህ ባጋንት ቤት ያሉት በጣም ብዙ ሰዎች ከድሮ ይልቅ አሁን እየዳኑ ነው ግን በአንድ በኩል ደግሞ ቀደም ያንዳዩሽ ደግሞ ራሳችን እያፈነገጥን ነው ትውልዱን ይዘን እየገባን ነው የሃይማኖት መሪዎች ቢሮ ቤተክርስቲያን ተቀምጦ ብቻ አይደለም መመንመጥ መውጣት አለባቸው ሰውን ለማስተማር ምን ነው የሚጠብቀው ቤተክርስቲያን ቁጭ ብሎ ህንጻ ውስጥ ባዶ ህንጻ ውስጥ እንዲያር ባዶ ህንጻ ውስጥ የለም እግዚአብሔር መንፈስ ያለው በእኛም በፈጠረ በሰው ውስጥ ነው ያለው ያን ሰው ሂዶ መፈለግ አለባችሁ የጠፋውን ሰው የነሆለለውን ሰው መንገድ ላይ ወደቀውን ሰው ሉክ መቄዶንያ ያለው ትንሽ ልጅ ምን እንደሰራ ዛሬ እዚህ ጋር ማቴዎስ ዛሬ ስንት ሰው እንደያዘ ወጥቶ ለምንድን ይሄን የማያደርጉት ወንጌላዊ ነኝ የሚለው ፓስተር ነኝ የሚለው ነብይ ነኝ የሚለው ሐዋርያ ነኝ የሚለው በስም የስም ሽሞቱን ትቶ ሊቀጳጳስ ነኝ ጳጳስ ነኝ ቅብጥርስ ይብሎ ስም ከሚክብ ወጥቶ ህዝቡን ያገልግል ይመልሰው ወጣቱ ምን አለበት መንገድ ላይ ወጥቶ ያስተምር ምን አለበት በየቢሮ ሄዶ መንግስታትን ባስተምር ፕሮግራም ይዞ ቁጭ ብሎ አብሮ ቢነጋገር ትውልድ እኮ የሚማር ትውልድ ነው የኛ ህዝብ የእውነት ንጹህ ህዝብ የዋህ ህዝብ ነው መመለስ የሚችል ህዝብ ነው ስትነግር የሚያዳምጥ ህዝብ ነው ባለማወቅ ከሚያደርገው በስተቀር አውቆ የሚያደርገው በደል የለም ማን ያስተምረው ይሄን ትውልድ ሁላችንም ኳላፊዎች ነን ይሄን ማስተማር የኛ ፈንታ ነው ጋዜጠኞች መንገድ ላይ ያገኙትን ከመጠየቅ ፈልፍለው ሰዎችን ማግኘት አለባቸው የት ነው ያሉት እንዲህ አይነት ሰዎች በምን እናገኛቸዋል እንዴት አገኘሽኛ እንጂ ፍላጋሽን አልመጣው ፌች አውት ማድረግ አለባቸው ስራቸው ከኔ ደግሞ ብዙ የላቁ ደግሞ ሰዎች አሉ በልሜ በበሰል ብዙ ነገር የሚያውቁ ከነዛም ዕውቀት ጥበብ ይገኛል ያን ደግሞ ማስፋፋት ያስፈልጋል ማስተማር ያስፈልጋል የዛን ጊዜ መበልጸግ እንችላለን ማደግ እንችላለን ህገ መንግስት እኮ ይወጣው የኛንም ህገ መንግስት ተያይዞ ከመጻፍ ቅዱስ ይወጣ ሌላ ከየት መጣ የሰው ልጅ ያወጣው በሙሉ ከእግዚአብሔር ቃል ይወጣ ነው ያን ህግ በትክክል ተግሟል እሱ ነው እንጂ ትውልዱ እንዲህ ነው ዝም ብለ ስለ ትውልዱ ብናወራው ትውልዱ ምን ያደርግ ከኛ እኮ የተቀበለው ነው ያልተማረው የሌለውን ከየት ያምጣ የነበሩ መምህራኖች እሱን የሚያስተምሩ ብቁቀቶችም አልነበራቸውም የበሰለ መምህር አሁን ትምህርት ሚኒስቴር እንደጀመረው የበሰለ መምህር ተማሪ ሲያስተምር የበሰለ ዕውቀት ይወጣል ባዶ መምህር ሲያስተምር ደግሞ ባዶ ሆኖ ይወጣል ቢሮ ሲገባም ባዶ ነው ለምሳሌ በተጨበረበረ ሰርቲፊኬት ይባላል ደግሞ ቢሮ ውስጥ ዕውቀቱም የለም ለመስራት ስለዚህ የዕውቀቱ መሸፈኛ ገንዘብ ሆነ የዕውቀታችን መሸፈኛ ደግሞ ጥብቆ ሆነ ሱፍ መልበስ እሱ አይደለም ልብስ አይደለም የሰውን ሰው የሚለውጠው ሰውን ሰው የሚለውጠው አስተሳሰቡና አይምሮ ሰውነቱ ነው
للبس لترى مكينة من رد هنا يا سونا تدل أسفل لاجينو بدم مقب أسفل لاجينو أو كنجول أسفل لاجينو أمن بتعلو جن سرتن إمننا ما تعصي بعقبو بنس إننا كازنو وست أشينكو نتصوصيون هلي ناتش نتصوصيون سان لبس من نامرال وست أشين قال هو نيفل لاجو لبس البشي موجسل ليش عمري مش بشتني أنا شو بشتني عمرو بشتني لب بشتني أنت الفم ما تتني بشتني لبس هذا مقبلنا ولا هلي ناتش ندل مدرس يهول ما استوى صوي فلك لكنه وجهك أمام مسجنا له كزيهو خاصة بالإنسان وتا كنتم نقرأون يا ليتم كلنا هيوت من هلاس كفين ده هنا نفس هولون ده كم يسكب الدراسي درسالنا إني هنا متفوق هنا بسبين ما تعبت راسين ما تعبت كهنا لمن دنو يا نقر من دنو تقبوت أنك أوس من دمي تكمل يا جوس من دمي تكمل يا كل تيكش أشي أما بروتستانتوس بس مو تاني بيو تشالو يا توالي هدال لمن يميدي مثل يعني قصت أهل لون شجر ميكرف اللي تيجي بس لهونك ونتني أنا وياتو تشالو مثل شال ونتني أجزاء من فصل لباتشو مثل شال ستاي أيضا بس عارف كده فتنون يميلو مرمرون ناو كفرات شو تاو أشوال شو فرات شو من دينو دين زب ميوست أملاك يسوع كريستوس بقول هيدون يستمر يدين نات أما أنكوا لنا برو بودي قارد يميهد أملاك هيدن አልነበረንም እኛ ክርስቶስ ግን ተከታዮች ከሆን ክርስቶስን ነው መሰለያለን ብንጅስ ካህኑን አይደለም ካህኑ እንደኔ ሰው ነው ጸጋለው አው ይያል ይሰጠው ጸጋ በጸጋው ወዶ አገለግላለሁኝ ጸጋውን ሲሳሳትበት በያን ጸጋ ሊሸጠው ይችላል ለገንዘብ ሸጡት እነዚህ ነቢያቶች ለምን አርገው ዘይት ከሸጠ ነብይ አይደለም አሰተኛ አጋነት አገልጋይ ነው አፌ ሙሉ ነው ምነግርሽ እግዚአብሔር በነጻ ያሰጣችሁን በነጻ ስጡ ብሎ ጌታ ኢየሱስ ክርስቶስ ያስተማረው ለኔ በነጻን ህይወትን የሰጠኝ ሞቶ ለኔ በነጻን ወንጌል እንዳስተምር የሰጠኝ ወንጌልን ከሆነ ወንጌልን እንድሸጥበት አይደለም ስለዚህ ነጋዴዎቻችሁ ምን ፈልጉ ሀብታም ለመሆን አየር ባየር ባስቸኳይ ባቋራጭ ዘስ ሄዶ ጋር ሄዶ ቤታቸውን ሽጦ ተዳራቸውን ይፈቱ ከሰማሽ በማስ ሚዲያ ሁሉ በየፖሊስ ጣቢያ ሁሉ ሄዶ ኦኦ የሚሉትን ስሚና አዳምጪ መንግስት ያገባዋል አያገባው ምን ብሎ ነው የሚያገባው ፖሊስ አንቹ ፈልገሽ ቤቱን አንኳኩተሽ ደስ ከሰጠሽ በምን የትኛው ወንጀላኛ መቅጫ ነው ሰው ይሆን የሚይዘው ብዙዎች ግን ከዚህ በፊት ተይዘው ታስረው ቤታቸው ሁሉ ይታሸጋሉ አዎ ግን አንዳንዶቹ ደግሞ ፈልገው ነው ሄዱት ዘው ድረስ ገባሽ ለግም ኳስ ቸጋሪ ነው ለምን ቤት ቁጭለሽ አምላክሽ ለምንሽ ሰርተሽ አታገኝ ባቋራጭ የቀረቃ በትብትዩ ባቋራጭ እኛ ሰው ለመክበር ቀደም ካልኩሽ የትውልድ መበላሸት ጠንቋይ ቤት የሚሄዱ ባቋራይ ለሀብታም ለመሆን ካንቺ ለመብለጥ ከሌ እንዴት በለጠችኝ መኪናይ ሳይበላሽ ውሸት ነው የበለጠ ነው የሚበላሽው ጠንቋይ ቤት አንዴ ከረገጥሽ በኋላ መቆማችኝ መንፈሱ አስቀምጥሽ ብርስ ታገኝ ይዘሉ የሚያስወጥሽ አስይዙ ምክንያቱም ረገጥሻ በቃ እኮ ፖዘስ ነው ሆነሻል ገንዘብ እንዳገኘሽ ሳት ቤት ውስጥ ነው ይዘሽ የምትወጪው እኔ ቱ ዛት ኤክስቴንት ጫወትብሻል የእግዚአብሔር መንፈስ ነው ሁለተኛው መንፈስ ያንን የማይፈልገው ጫው መንፈስ እና ትውልዱ መጀመሪያ መስተው እሱ ነው ለማግኘት ሚስት ለማግኘት ጠንቋይ ቤት ይላል አንቺን እኮ ቁጭ ብሎ ስለራስ እኮ ይኖርሽ እና ሰራተኛ ከሆነ እኮ ተወጃለሽ ለምን ካንቺ ጋር ቁጭ ብሎ ያወራም ዛ ከበሩት ይሄ ወላጅ ነው ማስተማር ያለበት አባቶቻችን እኮ ሳይተዋወቁ ነው ተጋብተው የሌ ልጆች አዩ በቤተሰብ እኛ ራስ ወዳድነት አንድ ቦታ ለምብልሽ አሁን የምልሽም በሙሉ እንዲመልስልሽ ለምብልሽ እንደው እንዲገባሽ ሻለኛል ብዙ ከመአውራ በሁሉ እንድዘጋልሽ በዚህ በዘጋው ጥሩ ይለኛል አይ ጥሩ ነው ባብራራያውቱም ተመችቶኛል አዎ ከዛ በላይ ደግሞ አንድ ቦታ ልንገርሽ አሁን ያለንበት ዘመን ምን እንደሚመስል ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እንዲላል ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን ወቀ እህ የዛሬ 2000 ዓመት የተጻፈ ነው ኦልሞስት ጌታችን ኢየሱስ ክርስቶስ በምድር ላይ ከመጣ በኋላ ከሱ ማድረግ በኋላ አውሎስ ሐዋርያው ጳውሎስ ይጻፈው ነው ለጢሞቴዎስ ሰዎች ራሳቸውን የሚወዱ ይሆናሉ ገንዘብን የሚወዱ ትምክተኞች ትዕቢተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው ፍቅር የሌላቸው እርቅ የማይሰሙ
حامتنيوش راساچون يمايغزو چكانيوش ملكام يهونو يمايودو كداتنيوش چكولوش بتويت يتنفو كاكزافير لك تلان يميودو يهونالو يعملكو ملكا اللاچو حيلو نغن كدوال كنزيهم دقمو راك حيمانو تالن او كن يا كريستوس نيغزان حيل كدنا ولتني من سليل هنا هون يلنبت ايه بكمل ملو هون يانبب كل شيء اللهم بمدر لي بتاو يتم بوتا بعلم درجه ايه نيغزي هر كان ملوط اتشي بمدر نو ملوطو كغزي هر غار بمطابقنا راساچن بسو بمستت بصلوتنا باونت بسو سنغلغلن يا لبلزي تولدو كزي ميكفا تولد لا يودقن ميدو يسو حق يلوطال اواج يلوطال سيوطاو የእግዚአብሔርን ህግ ማንም መለወጥ አይችልም ሰማይና ምድር ያልፋል እንጂ ቃል ያልፍም ብሏል እግዚአብሔር ቃል ያልፍም ይሰራ የዛሬው ልጅ ቻምት ያደረገው ዛሬም እየሰራው ይምን ያው ነው በሌና ባንቺ ዘመን ይሄ ትውልድ ነው ሆን ከኔ ጀምሮ ያለው እርቅ ማንሰማ ምረት የሌለ ጫካኝ ይልሻል ወለትም ጫካኝ ለመግደል ማንሳሳ ለገንዘብ ወንድሙን የሚሸጥ ሐሰተኛ ብር ሰጥቼ አንቺን ማስገደል የሚችልበት ዘመን بامس ما تقول يسوع يهتم نفسه قد مني من ما يمسله يظهر كلام متعدد كل شيء سلزي مرجعوا عندنا للجنة مرجعوا راس ما دانو كل يظهر كلام بمن بمهون كادا يقرب بمتابك ليلة لم منم إيش قد فطاري لبونا يستع سنو أدي مين بلو سنو لما دراتشنم لهزباتشنم لما انجستاتشنم እግዚአብሔርን ያመስግነ ወደ ጸሎትና ወደ እግዚአብሔር ራስን ይመልሰው ይተሻለ ነው። እሺ እጅግ በጣም አመሰግናለሁ። እድሜና ጤና አመሰግናለሁ። ታንክ ዩ። እንግዲህ በመጨረሻ ማስተላለፍ ያለበት መልእክት ካለ እድሉን ልስጦት ለመንግስት፣ ለህብረተሰቡ፣ ለወጣቱ፣ ለትምህርት ቤት፣ ለሁሉም ለእምነት ተቋማት። እኔ መጨረሻ የምለው በመጀመሪያ ልጆች እንዴት ከወላጆቻቸው ጋር መኖር እንዳለባቸው ለወላጆች ነው። ወላጅ ግዴታ አለበት የሞለድ ብቻ አይደለም ልጅን የሚሰጠው እግዚአብሔር ነው ልጅ ፈልጎ ሳይመጣ የእግዚአብሔር በረከቶች ናቸው ይላል እግዚአብሔር ቃልና የተሰጠውን በረከትና አደራ ከነሚስቱ ከነልጆቹ በአግባብ ማሳደግ አለበት የሚል እምነት አለኝ ይሄን ለወላጆች ይተላለፍልኝ ይችላል በሁለተኛ ደረጃ ትምርት ቤት ሁለተኛ ወላጅ ነው ከልጅ በላይና ያን ደሞ ትምርት ቤት አሁን ትምርት ሚኒስቴር በጀመረው መሰረት በደንብ እንደ አንድ ትልቅ ሳብጀክት የእግዚአብሔርን ቃል አብሮ ማስተዋጠቅ ይኖርባታል የሰው ልጅ ህይወት የሚለውጠው የእግዚአብሔር ቃል በሶስተኛ ደረጃ ወላጅ ትምርት ቤት ህብረተሰብ እጅና ጓንቱን አብሮ መስራት አለበት ትውልዱን ለመቀረጽ ቀደም እንዳልኩት የልጆችን ህይወት የሚያበላሹት ነገሮች ማጥፋት አለበት በአራተኛ መንግስት ትልቅ ኃላፊነት አለበት ትውልዱ የሚቀረጽበትን ከቤተ ክርስቲያን ጋራት ከትምህርት ሚኒስቴር ጋራ ከጤና ጥበቃ ሚኒስቴር ጋራ ከሚመለከተው ከሽማግ ከአባቶች ጋራ ቁጭሉ በመወያት ልጆችን እንዴት እናሳድግ ወዴት እናምጣቸው የሚለውን ህብረተሰቡ ጋራ መመካከር አለበት ይሄ ከሆነ የምንለምነው ፍቅር የምትብልጽግና ያመጣል ባላለሁ የህይወት ገጾን ስላሳዩን የሄዱበትን አቅጣጫ ለሌላው ይጠቅማል ያስተምራል በማለት ደግሞ እንዲዝርዝር አድርገው ስለነገሩ እጅግ በጣም አመሰግናለሁ። እኔም አመሰግናለሁ ተባረኩ። እድሜና ጤና ይስጥልኝ። አሜን። በጣም ነው ማመሰግነው። ታንክ ዩ። እናንተንም እግዚአብሔር ያቆያችሁ እንግዲህ በርቱላለሁ። አሜን። እሺ። ውድ አድማጭ ተመልካቾቻችን ከአቶ አብርሃም አድማሱ ጋር ያደረኩት ቆይታ ይህንን ይመስል ነበር። በእውነት ለመናገር ያልነካ ነው ያልዳሰስ ነው ምንም ነገር የለም ብል ማጋነን አይሆንብኝም። ብዙ ነገሮችን አንስተናል። መተላለፍ ያለባቸው መልእክቶች አስተላልፈዋል። እንግዲህ ልብ ያለው ልብ ይበል ጆሮ ያለው ይስማ የሚለው መልእክታችን በዚሁ እንዲደርስ እመኛለሁ። ውድ አድማጭ ተመልካቾቻችን እናንተም ሐሳብ አስተያየቶቻችሁን ደግሞ ኮሜንት ላይ እንድታሰፍሩልን እየጠየቅኩኝ አብሬያችሁ የነበርኩት መናፍሳ ነበርኩኝ። ቸርን ሰንብት።